እስካሁን ከወርድ ወደ ፓወርፖንት እንደዚህ ኮፒ ፔስት እያደረጋችሁ ስላይድ የምታዘጋጁ ከሆነ ጉልበታችሁንና ጊዜያችሁን የሚቆጥብ አንድ ዘዴ ሊጠቁማል መጀመሪያ ብሮዘራችሁን ትከፍቱና ብሮዘራችሁ ላይ ማይክሮሶፍት 365 ኮም ላይ ትገባላችሁ እዛ ላይ ስትገቡ ሳይንፕ ብታደርጉ የተሻለ ነው ማይክሮሶፍት አካውንት ከሌለ ይህን ነገር መጠቀም አትችሉም ማንኛውም ሰው ኢሜይል ያለው ይህ አካውንት ሳይንፕ ማድረግ ይችላል እዚህ ጋር እንደገባችሁ እዚች አፕሎድ ላይ ክሊክ ታደርጋላችሁ የወርድ ዶክመንት ታችሁ ወደ ፒፒቲ የምትቀይሩትን ሰሌክ አድርጉና ታሳያላች አፕሎድ አድርጎ ወርዱን እስከሚያመጣ ትንሽ ትጠብቃላችሁ የራሳችሁን ዶክመንት እዚ ጋ ያመጣል ቅድም የከፈታችሁትን ስለዚህ ይሄን ዶክመንት ሙሉ በሙሉ ወደ ፓወርፖንት እንዲቀየርላችሁ የምትፈልጉ ከሆነ ፋይል ላይ ኤክስፖርት ላይ ክሊክ ታደርጋላችሁ ኤክስፖርት ቱ ፓወርፖንት ፕሬዘንቴሽን ምትላለች እሷ ላይ ክሊክ ስታደርጉ አውቶማቲካሊ ፓወርፖንት ፕሬዘንቴሽን ለእናንተ ያዘጋጅላችኋል ማለት ነው እዚጋ የስላይዱን አይነት ትመርጣላችሁ ቴምፕሌቱን ወይም ቲም ስትመርጣላችሁ ደስ የሚላችሁን ቲም መምረጥ ትችላላችሁ ያን ካደረጋችሁ በኋላ ለምሳሌ ነው የምፈልገው በዚህ ቲም እንዲሰራ ነው እየፈለግኩት ከዛ ይሄኛውን ኤክስፖርት ላለው ማለት ስለዚህ ኤክስፖርት እስከሚያደርግ ትጠብቃላችሁ በጣም በትንሽ ጊዜ ውስጥ ፓወርፖንታችሁን ያዘጋጅላችኋል ማለት ነው ከዛ ኦፕን ፕሬዘንቴሽን ትላላችሁ ኦፕን ፕሬዘንቴሽን ስትሉ አንዳንዴ በጣም ሰፊ ዶክመንት ሰታችሁ ከሆነ ያን ዶክመንት ሳመራይዝ አድርጎ ነው የሚያቀርበው ስለዚህ ፕሬዘንቴሽናችሁን በትክክል በደንብ አርጋችሁ ማየት ያስፈልጋል ማለት ነው ስለዚህ እንደምትመለከቱት የኔን ፕሬዘንቴሽን አዘጋጅቶልኛል ማለት ነው ይህን ፕሬዘንቴሽን ደግሞ ዳውንሎድ አድርጋችሁ ኤዲት የምታደርጉት ነገር ካለ ለማስተካከል እዚህ ፋይል ላይ ክሊክ ታደርጉና እዚች ጋ ሴቫስ ላይ ክሊክ ታደርጋላችሁ ሴቫስ ላይ ስትመጡ ዳውንሎድ ኮፒ ሚል ታገኛላችሁ ኮፒ ላይ ክሊክ ስታደርጉ እዚች ጋ ዳውንሎድ ምትል ትመጣለች ማለት ነው ዳውንሎድ አድርጎ ከጨረሰ በኋላ ዶክመንታችሁን ከፍታችሁ ማየት ትችላላችሁ እንደምትመለከቱት ፕሬዘንቴሽንን በ በደንብ ጥንቅቅ አድርጎ ከነ ፒክቸሩ ጨርሶ አምጥቶልኛል ማለት ነው ይህን ፕሬዘንቴሽን ዶክመንት ያልገባ ሳማራይዝ ያለሆነ ቶፒክ ካለ ቼከ እያደረጋችሁ እዚው ኤዲት አርጋችሁ አስተካክላችሁ ኮፒ ፔስት እያደረጋችሁ በዚህ ልክ ለመስራት በጣም ጊዜ ስለሚወስድባችሁ ይሄን ቱል መጠቀም ትችላላችሁ በጣም ፕሮፌሽናል የሆነ ፕሬዘንቴሽን አዘጋጅቶ የሚሰጥ ዘዴ ነው ይህን ዘዴ እንድትጠቀሙ ሪከመንድ አደርጋለሁ ለብዙ ሰው እንዲደርስ ኮፒ ሊንክ ማድረጋችሁን እንዳትረሱ